ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ ይዤላችሁ የመጣሁት እንዴት አድርገን ቤታችን ከሚገኙ ንጥረ ነገሮችን ቆዳችን እንደምንጠብቅ ነው። ይኸው መጀመሪያ ቆዳችን ለመጠበቅ ብዙ ውሃ መጠጣት አለብን። ቢያንስ 6 ብርጭቆ ውሃ መጠጣት አለብን። ውሃ ካልጠጣን ሰውነታችንም ያው ጥሩ እንትን ይጠወልጋል ማለት ነው። ለምሳሌ አትክልት ውሃ ካልጠጣ እንደሚጠወልግ እንደሚያር ሁሉ ያው ፊታችንም እንደዛ ማለት ነው። መጠጣት አለብን ብዙ ውሃ። ያው ፊታችን ጥሩ ይሆናል፣ ያው ጥሩ ውጤት ይኖረዋል ማለት ነው። ሁለተኛ ደግሞ የተመጣጠነ ምግብ መብላት አለብን። ላይክ እንደ አትክልት ፍራፍሬ እና ፕሮቲን ደግሞ እንደ አሳ፣ ዶሮ፣ እንቁላል ያው የተመጣጠነ ምግብ መብላት አለብን። በሶስተኛ ደግሞ በቂ የሆነ እንቅልፍ ያስፈልገናል ማለት ነው። በቂ የሆነ እንቅልፍ ካልተኛን በቃ ሲስተማችን፣ ሁሉም ሰውነታችን ጥሩ አይሆንም ማለት ነው። እና ብዙ መተኛት አለ በደንብ መተኛት አለብን። ቢያንስ 8 ሰዓት ከ6 እስከ 7 ሰዓት እስከ 8 ሰዓት መተኛት አለብን። በአራተኛ ደግሞ ያው የጧት ፀሐይ ጥሩ ነው ለሰውነታችን፣ ቫይታሚን እንዴ እናገኛለን፣ ያው ጠቀሜታ አለው ማለት ነው። ግን ከ9 ሰዓት ማለት በኢትዮጵያ አቆጣጠር ማለት ነው፣ በፈረንጅ ከ3 ሰዓት በኋላ ያለው ፀሐይ ግን ያው ዳሜጅ ያደርገዋል ሰውነታችን ማለት ነው። እና ከዛ በኋላ ያለው ፀሐይ ለምሳሌ አይግላስ በማድረግ ቆብ እንደመሰሉ ነገሮችን በማድረግ ጃንጥላን በመያዝም ሊሆን ይችላል ፊታችን ቆዳችንን መጠበቅ አለብን ማለት ነው። እና ይሄ ይመስላል ማለት ነው። እና ዛሬ ያው ቡና ለሰውነታችን ምን ጠቀሜታ አለው በሚል ያው ትንሽ ገለጣ አድርግላችሁ። እና ያው ቡና ለቆዳችን በጣም ጠቀሜታ አለው። ለምሳሌ የላላ ቆዳ የማጥበቅ ከመጨማደድ ደግሞ ሰውነታችን ከመጨማደድ ያድነናል ማለት ነው። በሶስተኛ በኩል ደግሞ ሰውነታችንን እንድንጨማደድ እንዲያረግ እናንችን እንዲያረግ የሚያደርገን አልትራቫይሌት የተባለውን የፀሐይ ጨረር ማለት ነው ከሚመጣው ዳሜጅ ከሚያደርገንን ይከላከልልናል ማለት ነው። እና ብዙ ጠቀሜታ አለው። እና ደግሞ አንድ ጊዜ ተቀብተን ያው ለምን እንትን ውጤት አለመጣንም ብለን መተው የለብንም። ጊዜ በምናገኝበት በሳምንት አንዴም ሁለቴም ሶስቴም ከስራ በኋላ ያው ተቀብተን ያው 15 ደቂቃ ያክል ያው ከ20 ሚኒት ከ15-20 ተቀብተን ያው ለሰስ ባለ ውሃ ፊታችንን ታጥበን ያው ውጤቱን በቃ በጣም ቆንጆ ይሆናል ማለት ነው። ሰውነታችን እንጠብቃለን ማለት ነው። እና ለዛሬ ያው ምን እንደሚያስፈልገን ይዤላችሁ ቀርቤያለሁ። ከሚያስፈልጉን ነገሮች መፍጫ ማለት ነው ቤታችን የሚገኝ ነው። ወንፊት ያው እነፈዋለን ማለት ነው። ያው መለኪያ ስፑን ማለት ነው። ቡና ጥሬ እና ይሄው ወቅጨዋለሁ ማለት ነው። አድቅቄዋለሁ ያው ብዙ ሰዓት ስለሚፈጅ ያው አድቅቄዋለሁ ቡናውን ማለት ነው። ማር እና ቤታችን የሚገኝ ኤኒ ሎሽን ካላችሁ ወይ ክሬም ካላችሁ እና ይሄው አቮካዶ ኦይል ወይም ደግሞ ያላችሁ ኦይል ማለት ተጠቀሙ ማለት ነው። ግን አቮካዶ ወይ ኦሊቭ ኦይልም ሊሆን ይችላል። ኢቨን ሳንፍላወር ካላችሁ ቤታችሁ ያላችሁ ለምሳሌ ኢትዮጵያ ለምትኖሩ ብዙ ጊዜ ላታገኙ ትችላላችሁ እና ያላችሁን መጠቀም ትችላላችሁ ማለት ነው። ኢቨን እንኳን ሎሽን ባይኖራችሁ ባላችሁን ቅባት የምግብ ማለትም ኤኒ ቅባት በሱ እንትን አድርጋችሁ ፊታችሁን መቀባት ትችላላችሁ ማለት ነው። እና አሁን ይሄንን ያው ወጥጫዋለሁ እና በእንትን በሆነ
ጥሩ በሆነ ያው እቃ አስቀምጣለሁ ማለት ነው። በሚያስፈልገኝ እንትን እንዳደርገው ማለት ነው። ነው ይሄ ያው ከድኛ አስቀምጣለሁ ማለት ነው። ግን ለአሁኑ ያው የሚበቃኝ አንድ ከግማሽ የሚሆን ቡና አደርጋለሁ። ግማሽ የሻይ ማንኪያ ማር ማለት ነው። ቤታችን ያው ማር አለ፣ ከሌለም ያው ምንም አይደለም ማለት ነው። ይሄው ግን ማር ያው ለቆዳችን አንቲኦክሲዳይት ያው እንትን አለው፣ ያው ቡናም አንቲኦክሲዳይት አለው እና ሩብ ማንኪያ የምትሆን ሀፍ ማንኪያ የምትሆን ደግሞ ይኸው ኦሊቭ ኦይል አይ ሚን አቮካዶ ኦይል ኤኒ ኦይል አድርጌበታለሁ ማለት ነው። ያው ሰውነታችን ምንድን ነው ቆዳችንን ያለሰልሰዋል ማለት ነው እና ኦኬ ይሄ አንድ የሾርባ ማንኪያ ማለት ነው ቴብል ስፑን። አንድ ከግማሽ ያለው ማለት ነው። እያየን ያው እንትን ማለት ትችላላችሁ ማለት ነው። እና ያው እንደዚህ አድርገን ያው እናስቀም ከፈለጋችሁ ከቀረ ከተረፈም ለኔክስት ዴይ ለሁለት ሶስት ቀንም መጠቀም ትችላላችሁ ማለት ነው። ያው ፍሪጅ ላይ ብታስቀምጥ ጥሩ ነው፣ ምክንያቱም ያው እንትን ስለሌለው ማለት ነው። ኢንኬዝ አይታወቅም። እና ይሄው ይሄንን ይመስላል። እና በንጹህ ፊታችሁን በደንብ አድርጋችሁ በሳሙና ታጥባችሁ ያው ትቀቡታላችሁ ማለት ነው። ያው እንደዚህ ታደርጉና ይሄው ትቀብታላችሁ ማለት ነው። አይናችሁን ሳታንጥስነኩ ማለት ነው። እዚህ ጋር ትንሽ እንደዚህ እያደረጋችሁ ይሄንንም ይሄ አንገታችሁም አካባቢ አንገታችሁም አካባቢ ሁሉም እንትን እያደረጋችሁ ታሽታላችሁ ማለት ነው። እንደዚህ እያሻችሁ በማሸት ምክንያቱም እዛ ዴድ የሆኑ የሞቱ ሴሎችን ያው እንትን ያደርጋቸዋል ማለት ነው። እና ይኸው እንደዚህ አድርጋችሁ ሰርክል ሞሽን እንደዚህ እያዛዞራችሁ ትቀቡታላችሁ። ይኸው አንገታችሁ ከላይ ወደ ታች፣ ምክንያቱም እንደዚህ አድርጋችሁ ወደ ታች እንትን ካረጋችሁት ያው ወደ ታች ነው የሚወርደው ማለት ነው። እና ያው የመጨማመደድ እዚህ ጋር አካባቢ ያሳያል። ሁልጊዜ ቅባት ስትቀቡ እንደዚህ ነው ማድረግ ያለባቸው። እዚህ ጋም እንትን የሚል ታይት እንዲያደርገው ትቀቡታላችሁ ማለት ነው፣ እንዲያጠብቀው እና ያው እዚህ ጋር ያለውም ያው እዚህ የተጨማደደው ካለም ያው እንትን ያደርጋል። ያው ወጣትም ነን ምንም እንትን የለንም ብላችሁ እንትን ማድረግ የለባችሁም፣ መቀባት አለባችሁ። አይምን የቆዳችን ጤንነት ካሁን ካልጠበቃችሁ እንትን ይሆናል ማለት ነው። እና ይህንን ይመስላል። አመሰግናለሁ። ከወደዳችሁት ሰብስክራይብ ወይ ደግሞ ያው አድርጉ። ያው የሚቀጥለው የተለያዩ ቪዲዮዎች ይዤ እመጣለሁ ስለ የቆዳ አጠባበቅ እና ይሄንን ይመስላል። ይኸው እና ለ15 ደቂቃ አድርጋችሁ ተቀብታችሁ ታጠቡት። መጨረሻ ላይ በቀዝቃዛ ውሃ ነው እንትን ማድረግ አለባችሁ። ቀዝቃዛ በለስለስ ያለ ውሃ ታጥባችሁ ቀዝቃዛ ውሃ ላይ አድርጋችሁ ታጥባችሁ የፈለጋችሁ ያላችሁን ሎሽን ኦር ባትቀቡትም ራሱ ቅባትነት አለ። በቃ እንትን ታደርጋላችሁ። ሞክሩት። አመሰግናለሁ ስለተመለከታችሁ። ከወደዳችሁ ሰብስክራይብ አድርጉ። አመሰግናለሁ። ቴንክ ዩ ቬሪ ማች። ወዳችኋለሁ። ቴንክ ዩ